ود ميزان بيت سبوچ بهاديس تكتاتاي فيلم بليو اقرارب لمدرس تزگاشتنال انديس سرا يمتفلگوت ان تكتاتاي فيلم باسا مسچاو اندا گارون استولنال ملكام مزنانيا بفيلم مگبيات ايجنت يمتاعت فترت بغاري تاجنو ودا سربيت يتوسره ان ملكتال فترتو ሁለት እስረኞች ወዳሉበት ክፍል ይመራል። እስረኞቹ ኤጀንና ኦልጋ ይባላሉ። ፍጥሩ ኦልጋን ተማርከብሻለ ብሎ ይቀርባታል። ኦልጋ እግሩን ሰብራ ታስቀምጣለች። በሚከተለው ቀን እስረኞቹ በስራ ሲተጉ እንመለከታለን። ከስሮም በኋላ ለመጨረሻው ፍርድ ይቀርባሉ። ኤጀን ከዳኞቹ ማል ጓደኞፎች በዋስ ያስወጣኛል በሚል ይተባበቃል። የመታቱ ዳኛ ጊዜለንም ክሱን እንስማ ብሎ ያዛል። ኤጀን ታሪኩን ከመነሻው ማስረዳት ይጀምራል። ኤጀን ከባለቤቴ ጋር ከተጣመርኩ በኋላ ያርፐር ስለላቡድን አባሉኝ ቃለ መሐላ ፈጸምኩ። ሃርፐር ከፍዋስማተን የሚያድን ቡድን ነው። የስመ ገናኖቹን ቀይ ጠንቋዮች ህብረት መሪ በማሰሬ ሚስቴን ገደሉብኝ። በግሬም በማጣት የሚገባውን ቃል አቃጥዬ ቡሩኑን ጥይተፈው ሰካራሙንኩ ተስፋ ቆረጥኩ። ብቸኛዋ ልጄንም በርኩበት አንከራተትኳት። በዚህ ማል ከውጋ ጋር ተገጣጠመ። ውጋ ጋር የስርቆት ጓደኛው ነው። ኦርጅና ሳይመን የተባሉ ሰዎችንም ወደ ስርቆት ቡድናችን ከላክለን ሶፊና የተባለች ተንኳይ ለትልቅ ስራ በልጋን ተመጣለች። ኮንስ የተባለን መጋዘን እንድንዘርፍ ተሰምናናለች። በዚህ መጋዘን የሞተን የሚመልስ ምታት መኖሩን ስለሰማው ሚስቴን ለመመለስ ተስማማው። በዘርፌው ማል ሳይታሰብ ጣባቂዎች ይደርሱብናል። ሶፊና ያስነሳችው ጊዜ ነው ማቆም ያመታት እኔንና ኦልጋን ያስከረናል። ባለኛ ቅምታቱን ለፎጆሩ ሩይለት ልጅን እንዲጠብቅልኝ አደራ ሰጥቶት ብሎ ታሪኩን ይጨርሳል። በዚህ ማል ጆናታን የተባለ የመታት ወፍ ይገባል። ሁለቱም ወፍ ላይ ተንጠልጥለው ከስፍራው ያመልጣሉ። በረሰርቀው ወደ ሀገራቸው ይመለሳሉ። በአንድ መሽታ ቤት ውስጥ ፎጅ በሰረቁት ገንዘብ ለከፍተኛ ስልጣን የሚወዳደርበትን ወረቀት ያገኛሉ። ፎጅ ኔቨር ዊንተር የተባለ ከተማ ከንቲባ ሆኗል። ሁለቱም ወደዚያው ያመራሉ። ኤጀን ልጁ ኪራን ቢያገኛትም ፎጅ ለውጧታል። ፎጅ ሶፊናን ከጎኑ አድርጎ የቅምጥል ህይወት እየመራ ነው። ኤጀን ልጁን ኪራን ለመውሰድ ይጠይቀዋል። ፎጅ ለኪራ አባቷ ገንዘቡን መዝረፉን የሰለለውን ቡድን የከዳ ሰው መሆኑን በመንገር እንድጠለው ያደርጋታል። ኪራ አባቴ አዝኝ ይባሃለው የምትወደኝ መስለኝ ነበር ብላ ጥላው ትሄዳለች። ኤጀን በብስጭት ፎጅ ሊያንቀው ሲነሳ በመታቷ የቆሙበትን ታሰምጣለች። ፎጅ ለሮማን ጨዋታ ቸኩያለው ልሂድ ሞት ፈርጄባቸዋለሁ ይላል። ይገደሉም ሲዘጋጁ ኦጋ ገዳዩን ጥላ ያመልጣሉ። የድሮ ባልደረባቸው ሳይመን እንዲረዳቸው ለመፈለግ ይወስናሉ። ሳይመን ያስማት መድረክ አዘጋጅቶ ትሪቱን ያልወደዱትን ሰዎች እየዘረፈ ያገኙታል። ኤጀንን ሲመለከተው የዘረፈው ይነቃበታል። የስበት አስማቱን ተጠቅሞ ከስፍራው ያመልጣል። ኤጀን ፎጅን ለመዝረፍ የወጣውን እቅድ ያስረዳዋል። የምታቱን አምባር ለመዝረፍ ማቀዱንና በሩ በመታቱ መዘጋቱ መክፈት እንደማይችሉ ያስረዳዋል። ሳይመን አንድ የማያውቃት ድሩዳለች ራስዋን የመለወጥ አስማቷ ያግዘናል ይለዋል። ወደ ደብነት ተቀይራ ከወታደሮቹ ጋር ግብግብ ውስጥ ሆና ዶሪክን ያገኛታል። ለትገደል የነበረችን ሴት አድና ከሰፈሯ ታመልጣለች። ሁሉም ተከታትለው ይደርሱባታል። ፎጅን ለመዝረፍ እንዳቀዱ ያስረዷታል። ዶሪክ በግዛቱ ባሪያ እንደነበረች በማስተዋስ ሩኑን ለመከላከል ትስማማለች። በሌላ በኩል ሶፊና በክፍሏ ላለ የጨለማ ጠርዝ ፎጅን ሰልላ የደረሰችበትን ታሳውቃለች። ሶፊያ የቀይ ጠንቋዮች መሪ መሆኗ ይገለጻል። ከጨለማው ጥላ ጋር የነበራትን ውይይት ፎጅ እንግዳለን ተቀላቀይም ብሎ ያቋርጣታል። የቁማር ጌቶች ቤተ መንግስቱን እየጎበኙ እንመለከታለን። ሶፊያ የበሩን መክፈቻ ምስጢር ቃላት እንደተናገረች ንቡን ግደሉት ብላ ትጮሃለች።
ዩሪክ ወዳይት ከዛም ወደ ጉጉት በመጨረሻ ሙዳ ጋዘንነት በመለወጥ ታመልጣለች። ዩሪክ ወደ ቡድኑ ተመለሳ የሰማችሁን ቃላት ታስረዳለች። ሳይመን እነዚህ ምስጢራዊ ቃላት የማይሰበሩ መሆናቸውን ይናገራል። ታሪካዊውን የመታት ቆብ እንኳን ብናደርግበት የሚሰበር አይመስለኝም ይላል። ወጋ ቢያንስ የት እንደተቀመጠ ማውቃችን በቂ ነው፣ በመሞከር የምናጠው ነገር አይኖርም ብላ ታስማማዋለች። ኦፊና የቀዩ ቡድን አባል ጋር በሚስጥር ትገናኛለች። ኮች ሳይነቃ ስራውን እየሰራች መሆኑን ታስረዳዋለች። አባሉም አብሯት የተጓዙትን ወታደሮች ይገላቸዋል። ሳይመን በምትሃቱ ከወደቁት ወታደሮች አንዱን ከሞት ይጠራዋል። ሙቱም የምትሃት ቆቡን ከሞተው ወታደር ዛንኪደር የተባለ ሰው መውሰዱን ይናዘዛል። ዛንኪደር የተቸገሩትን እየረዳ ማህበረሰቡን እያገለገለ ያገኙታል። ፎጅ የዘረፈውን ሀብት ለማህበረሰቡ እንደሚያከፋፍሉ ካስማማቸው በኋላ ሊረዳቸው ይወስናል። ቡድኑም በዛንኪደር መሪነት ቆቡን ያገኙታል። ቆቡን እንዳወጡት የቀዩ ጠንቋዮች ስብስብ ያጠቃቸዋል። ዛንኪደር ከጠንቋዮቹ ጋር እየተፋለመ እንዲያመልጡ ይነግራቸዋል። ሁሉም ለማምለስ ሲሞክሩ የቀይ ጠንቋዮች የምትሃት ፍጥረት ያሳድዳቸዋል። ዛንኪደር ዘሎ አናቱን ይወጋዋል። መውጫቶም በፍጥረቱ ይታገታሉ። ኤጀን የሳይመንን ምታት ከምታት ፍጥረቱ ትንፋሽ ጋር በማዋሃድ ፍንዳታ በመፍጠር ከዋሻው ያመልጣሉ። ዛንኪደር ይሰናበታቸዋል። ሳይመን ወዲያው ቆቡን እንዳደረገው ወደ ሌላ ዓለም ይመራዋል። የሌላኛው ዓለም መሪ ቆቡን ለማጥለቅ ትክክለኛው ሰው አለመሆኑን በመንገር ያባረረዋል። ሳይመን ደጋግሞ ቢያደርገውም ይባረራል። ቡድኑ በልፋታቸው አዝኖ ተስፋ ይቆርጣል። ኤጀን በቀላሉ ተስፋ እንዳይቆርጡ ያበረታቸዋል። ሌላ መንገድም ለመሞከር እቅድ ይነድፋሉ። በምትሃት በትር ፎቶ ውስጥ ሰርጸው ወደ ውስጥ ለመግባት ይወስናሉ። ፎቶ ላይ ምትሃቱን በማስረጽ ወደ ቤተ መንግስቱ ለመዝለቅ እቅድ ያወጣሉ። ሆኖም ምትሃቱን ያደረጉበት ፎቶ በፊት ወርቅና መውጫ ያሳጣቸዋል። ኤጀን በድጋሚ ቡድኑ ተስፋ እንዳይቆርጥ ያበረታዋል። ወደ ቤተ መንግስቱን በማምራት ሳይመን ምትሃቱን በመጠቀም ጠባቂዎቹን ያዘናጋቸዋል። ወደ ቤተ መንግስቱም ዘልቀው እንደገቡ ኦልጋ ከጠባቂዎቹ ጋር ህልሜ ውስጥ ትገባለች። ሳይመን በሌላ በኩል በሩን እያሰሰ ነው። በሩ ላይ እንደደረሰም የሌላኛው ዓለም ጌታ ያስቆመዋል። ሳይመን ጌታውን እንካቅመስቡት ይለዋል። በሩም ወደ ይከፈትለታል። ወታደሮቹን በምትሃቱ አሽቀንጥሮ ይጥላቸዋል። በሩን አልፈው ወደ ውስጥ ይገባሉ። ሆኖም ውስጡ ባዶ በመሆኑ ግራ ይጋባሉ። ጥቁር የምትሃት ዘንዶ ከመሬት ወጥቶ ያጠምዳቸዋል። በሌላ በኩል ዶሪክ ወታደሮች የከበሩ ማዕድናትን ሲያዘዋውሩ ትደርስባቸዋለች። አንደኛው ወታደርም ከኋላ መጥቶ ይጥላታል። ኤጀን ልጁን እየፈለገ ነው። ኦፊና ልጁን በመምሰል ትሸውደዋለች። ኤጀንም በጥቁር የምትሃት ዘንዶ ይያዛል። ኮች እስረኞቹን ሲዘጋጅበት ለነበረው የአደባባይ ቁማር ውርርድ ሊጠቀምባቸው ይወስናል። ከጨዋታው በፊትም ዶሪክ ሀብት በመርከብ ሲጫ መመልከቷን ትነግራቸዋለች። ኮች በቁማሩ ሰበብ ከከበርቴዎች እየዘረፈ መሆኑን ይረዳሉ። ቁማሩንም ይጀምሩታል። ስፍራው በገዳይ ምትሃቶች ስፍራ በሚለውጡ ግድግዳዎች ተሞልቷል። እስረኞቹም ከስፍራው ለማምለጥ እየሞከሩ እንመለከታለን። የኤጀን ቡድንም ለማምለጥ እየታገለ እንመለከታለን። ወደ አንድ የውሃ ግድግዳ ይገባሉ። በግድግዳውም የታጨቀ ሀብት ያገኛሉ። ቦጅ ይህን ሲመለከት ኪራ ላይ ጩቤውን ደግኖ እጅ እንዲሰጡ ያዛቸዋል። ኦግ ባገኘችው ድንች ፊቱን ትመተዋለች። ኪራም ከእጁ ፈትለቅ ትላለች። ኤጀንና ኪራ ይገናኛሉ። ኪራ እውነቱን ተረዳች። ሳይመን ወዲያው የማዕበል ምታት ተጠቅሞ ቦጅን ይደፈዋል። በሌላ በኩል ቀዩ የጠንቋዮች ኅብረት በዘረፉት ምታት በዙሪያቸው ያሉትን ሁሉ ወደ ቡድናቸው እያሰጠሙ እንመለከታለን። ቡድኑም ራሳችንን ብቻ ይዘን ማምለጥ የለብንም፣ ማህበረሰቡ ማዳን አለብን ብለው ይመለሳሉ። በሌላ በኩል ሶፊና ከበርቴዎችን ትማርካቸዋለች። ቡድኑ የፎጅ ሀብት የተጠራቀመበትን ፊኛ ያፈነደዋል።
በካምቦሎጆ የተሰበሰበው ሰው ላይ ምታቷን ትለቅባቸዋለች። ትተኩስባቸዋለች። ሳይመን የምታት ጋሻውን ከፍቶ ይታደጋቸዋል። ወዲያው የምታት ድራገን ቀስቅሳ ጥቃት ትከፍትባቸዋለች። ወዲያው ዶሪክ በቀስት ትመታታለች። ሶፊና ከወደቀችበት ተነስታ ከሳይመን ጋር የምታት ፍልሚያ ውስጥ ትገባለች። ሳይመን ሶፊናን ተቋቁሞ ከቡድኑ ጋር ለማምለጥ ይሞክራል። ሶፊናን ሁሉም ባለው አቅም እየተፋለማት ነው። ሶፊና ጊዜ ማቆም ጥበቧን ተጠቅማ ሁሉንም ታቆማቸዋለች። ጊራ ባረገችው መስመር ሜዳሊያ ታግዛ ሶፊና እጅ ላይ ካቴና ታደርግባታለች። ዶሪክ ወደ ምትሃድብነት በመለወጥ ሶፊናን ትቀጠቅጣታለች። ቀጥቅጣትም ከግንብ ጋር አጋጭታ ታፈርጣታለች። ድሉን ሳያጣጥሙ ሆግ በጸቡ መሃል ክፉኛ መጎዳቷን አስተዋሉ። ኤጀን የነጠቁትን የሞት ምትሃት ሚስቱን መመለሱን ትቶ ሆጋን ያድንበታል። ቡድኑም ከማህበረሰቡ ጋር ተቀላቅሎ ድሉን ያከብራል። ይህ ትዕይንት የፊልሙ መዝጊያ ነው። ድጋፍ አይለህን ሐሳብ አስተያየት ይጻፍልን።